መገኛው ወደ ለጋር አካባቢ ደርሻለሁ እየተመለስኩ ነው ከፖስታ ቤት የዛሬ ወር ኦልሞስት ያዘዝነው እቃ ገብቷል እንደምታዩት እና እየተመለሰን ነው ያው ቀረጥ ተቀርጧል አልተቀረጠም ብዙ ጥያቄ እየጠየቃችሁ ነበር ከዛ ውጪም ደግሞ ብዙ ሰው ያልተዋጠለት ነገር ኢትዮጵያ ውስጥ ምንም አይነት እቃ ማምጣት አንችልም ይያላችሁ ነበርና ለምን ብዬስጠይቅ አድራሻ ስለሌለን ብላችሁ ነበርና የገባው ፖስታ ቤቱ ላይ የሆነ ነገር ታዘብኩና ታፔላ አለ ፊት ለፊት ላይ በ1824 የተመሰረተ ነውና ይሄን ያህል ጊዜ የነበረ የኢትዮጵያ ተቋምን ብዙ ሰው ባለማወቅ በጣም ተገርም ያለው ኤኒሃው ግን በጣም በእርግጠኝነት ይሰራል መምጣት ይችላል ኢቭን ፖስታ ሳጥኑ በቤተሰብ ስም ነበር በኔ ስም አልነበረምና በኔ ስም ስለሆነ ፓኬጁ የመጣው እዚህ ጋር አይ ዶንት ኖ የሚታያችሁ ከሆነ ግን ፊት ለፊቱ ላይ የፓኬጁ ስም ያያችሁት ከሆነ ያው ይናገራል በኔ ስም ነው የመጣውና ለሱም ራሱ አልሰጡትም ለፖስታ ሳጥን ባለቤቱ እንኳን አልሰጡትም ራሱ እቃውን ያዘዘው ይምጣን የተባለው መጣው መታወቂያ ጠየቁኝ ቀረጥ አልተቀረጠም ይሄ ደግሞ ሁሉም እቃ ያለ ቀረጥ ይገባል ማለት አይደለም ፐርሰናል ዩዝ ከሆነና አንድ ፒስ ከሆነ ይመጣል ትዝብ ሚላችሁ ከሆነ ግን ሁለት እቃ ነበር ያዘዝኩት አንደኛው ያቺ ጆይስቲኳ ነበረች ሁለተኛው ደግሞ ኤልኢዲ ላይት ነበረ ሶ የትኛው እንደመጣ ኤግዛክትሊ እርግጠኛ አይደለሁም እናያዋለን ከፍተን ከዚህ ቀጥሎ ያለው ቪዲዮ ኤንድ ካርዱ ላይ ስታዩት አንቦክሲንጉ ነው የሚሆነው ሶ የትኛው እቃ እንደመጣ እናያለን ኦብቪየስሊ ደግሞ አንድ ሌላ ጥያቄ ብዙ ሲመጣ የነበረው ምንድነው ፖስታ ሳጥን አሞላሉ እንዴት ነው የሚሉ ጥያቄዎች መጥተው ነበርና የመጀመሪያው ቪዲዮ ከአማዞን ያዘዝከው ብለር አርጋዋል ብላችሁ ነበር ፖስታ ሳጥን አሞላሉ ስታንዳርድ ነገር ስለሆነ እሱ ነገር ይጣፋችኋል ብዬ ስላላሰብኩ ነው ግን ቬሪ ሲምፕል ነው ምትሞሉት ያው ስማችሁን የመጀመሪያ መስመር ላይ ሁለተኛ መስመር ላይ p.o.box p እና o ካፒታል ነው ከዛ በኋላ ቦክስ ስሞል ሌተሮች ናቸው ቢዩ ካፒታል አርጋችሁ ማለት ነው ከዛ ቀጥሎ ደግሞ በጣም ሲምፕል በሆነ መንገድ አዲስ አበባ ኢትዮጵያ ትሉታላችሁ ዋና ፖስታ ቤት ከሆነ ያው ኮድ 1000 ነው ሌላ ፖስታ ቤት ከሆነ ደግሞ የዛን ፖስታ ቤት ኮድ ተከታላችሁ ማለት ነው ሶ ፕሮሲጀሩ ይሄ ነው እቃው ይመጣላችኋል በአደራ ነው የሚመጣው ሶ የግድ እናንተ ሄዳችሁ ማውጣት አለባችሁ ግን ሁለት ወር ተቀምጦ እናንተ ሄዳችሁ በየጊዜው ቼክ ማታርጉ ከሆነ ኢቭን አሁን ያነጋገርኳቸው ነበር ድረገጻቸውን ቼክ አርጉ ለበለጠ ኢንፎርሜሽን EthioPost.et ይላል ያው ስክሪኑ ላይ ከታች አስቀምጬላችኋለሁ በጣም የሚገርም አገልግሎት ነው ሰራተኞቹ እንዳለ በትህትና ነው ያነጋገሩኝ እንዲሁም ደግሞ እንደውም ያው የመንግስት ተቋም አንዳንድ ጊዜ ቢሮክራሲ በዛል ምንም አይነት ቢሮክራሲ አልነበረውም በጣም ጥሩ መስተንግዶ ነው የሰጡኝ ያያችሁ ከሆነ ደግሞ ኢትዮጵያ ውስጥ ስታስተናግሩኝ የነበራችሁት በጣም አመሰግናለሁ ለትህትናችሁ እቃው መጥቷል ይሄን ቪዲዮ ይዩትና ወደ ሚቀጥለው ቪዲዮ ሄዳችሁ ውስጡ የትኛው እንደመጣ እናያለን አንቦክስ እናደርገዋለን አገልግሎቱን እናያዋለን ያ ላይክ እና ሼር ማድረግ እንዳትረሱ ደግሞ ኢንፎርሜሽኑ ከተመቻችሁ ሰብስክራይብ እና ደወል ምልክቷን እንዳትረሱ